ኢየሱስ ጌታ ነው። ዛሬም እናንተን ጥያቄ ጎይታ እንደዚህ ይሰራል። ዛሬ እንደዚህ መልሳል። ኢየሱስ ጌታ ነው። እቲ ደግሞ የሚያስደንቅ ነገር ነው ቀደም የነገረችኝ። እቺ ዛሬ አክፋት ያለችውን ብላቴና የሶስቶሩ ነብሰ ጡር ሆና ዶክተር ጋር ሄዳ ሾተ ላይ ነው ማለት ልጁ ቢወለድም ምንም የሚጠቅም አይደለም ደሙ ካንቺ ጋር ስላልተገናኘ መውረድ አለበት በህይወትሽ ዋጋ ብዙ ትከፍያለሽ ብሎ ዶክተር ተናገረኝ። ያንን ነገር ሰማ ምንም ማድረግ ስላልቻልኩኝ ወደ ቸርች ነው የመጣሁት። መንፈሳዊ አባቴ ጋር ነው የመጣሁት። መንፈሳዊ አባቴ እንኳን እዚህ ቦታ አድል አግኝቼ አልጸለይልኝም። ፕሮግራም አልቆ ሲወጣ በር ላይ ዳድ እንደዚህ ያንን ነገር ዶክተር ተናግሮኛል ብዬ ስል አይ ምንም አትሆንም ጤነኛ ልጅ ትወልጃለሽ እንደውም ሴት ነው የምትወልጂው ብሎ ውሃ ሰጠኝ። ውሃ የሚጠጣውን ውሃ ሰጠኝ። ከዛን ቀን ጀምሮ ሰላም ሆንኩኝ አለች። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስኪ ከሷ ደግሞ እንስማ። ምንድነው የተባልሽው ስለ ልጅ? ሾተላይት ነው የተባልኩት። ያው ማደግ አችልም ዋጋ ነው መስከፊላት። ከዚህ ሁሉ አንቺ ለምን ጤናማ ልጅ ማቀፍ ከፈለግሽ እቺ እንትን ትውረድና ድጋሚ ሌላን ልጅ ማርገዝ አለብሽ። ለዚህ ልጅ ዋጋ ነው መከፊው። የቺን ያይሽ አይምሮሽ ከመጻጻት አንቺ እንትን ጤናማ ልጅ ማሳደግ ስላለብሽ እቺ ልጅ ትውረድ ነው እና በዛ ላይ ያ የጀርባ እንትን ውሃ መቋጠር ማለት ነው። ውሃ መቋጠሩን ሜቲኛ ወር ላይ ነው ነገረሽ? ይሄኛው ጉዳይ ደግሞ ስንተኛ ወር ላይ ነው ነገረሽ? ስዳ ሶስተኛ ወር ላይ እንትን ደሜ ሰጥቼ እንትን ስላት እንትን ሾተላይት ነው የተባልኩት። ከዛን ስድስተኛ ወር ላይ ደግሞ የእንትን የጀርባ ውሃ መቋጠር ነው የተባልኩት። ከዛን ይሄ ሊሆን አይችልም እና የሾተላይቱን ያሉኝ 6000 ብር ነው መድኃኒቱ ምገዘው 7 ወር ላይ መውጋት አለብሽ አለ። ከዛን ለባለቤቴ ሞጆ ነው መሰረው ለባለቤቴ ደውዬ ስነግረው 6000 ብር ነው የተባልኩት ስል እሱ ነው እንኳን አትስሚ እንትን የጋንፎና ያጃ ማጀጋዚያ ይሆንሻል 6000 ብር አለ። ኢየሱስ ጌታ ነው። አይ ክብር ሲለ መንፈስ ቅዱስ ባለቤትሽ በዚህ አለ አለ ናሲ ባለቤቷ ናሲ ና ናሲ ኢየሱስ ጌታ ነው። አረ በኑሯችሁ በተዳራችሁ ላይ እግዚአብሔር አማኝ አድርጋችሁ በኢየሱስ ስም አማኝ አድርጋችሁ አሜን። ምንድነው የተሰማ ይሄን ነገር ስትነግረ? እኔ ምንም አይሰማኝም በዛ ሰዓት እግዚአብሔር እንደሚጎበኝ ስለሚያምን እሷ እንደዛ ሲተናገር ይሄ አይሆንም እግዚአብሔር እንደዚህ የሰዎች ያለው አይሆንም እግዚአብሔር ያለው ብቻ ይሆናል በእኛ ህይወታችን። ስለዚህ ይሄን ወሬ እንዳሰሚ እሱን ወረቀቱን ይዛ ከቤት ስታመጣ ወረቀቱን ቅደጂ ችግር የለም እግዚአብሔር ይጎበኛል ይሄ የጠላት ወሬ ነው እንጂ እግዚአብሔር አላለም ብዬ ለሷ ነገርኳት። ከዛ በኋላ እግዚአብሔርን እየጠበቀ እግዚአብሔር ድንቅ ውብ ነገር አድርጎላ እግዚአብሔርን አመስግኑ። እሺ ለጌታ ከበረሲ እንዴዛ ነው የተባለው የገንፎ እልሽን ለማዘጋጀሽ እንጂ ያ የዶክተር እንትና ቲም ማርፈም አትወጊም ናትም እንደዛ ተብሎ አደን እንደ ጤናማ ልጅ ያሳደግ ነው ያለው። እውነት ነው ምለው እውነት መንፈሳዊ አባት እግዚአብሔር ይባርኮ እውነት ለኛ ነው የተሰጠው እሱ። እሺ ስለ አባታችን ክብር ለጌታ። እውነት ለኛ ለዳሆቹ ነው እግዚአብሔር አዘጋጀው የዚህ ምድር የላካት። እውነት እኛ እሱም መንፈሳዊ አባታችን በመሆነ በጣም ደስ ብሎኛል። እውነት ለምን ሚያኮራን አባታችን ነው ያዝነው። እውነት የሚያሳፍር ለጌታ ክብር ለጌታ ያዝነው ለጌታ ክብር። እሺ ና እግዚአብሔር ዘመኑን ትዳሩን ሁሉ ነገሩን እግዚአብሔር ይባርከው። ሚያዩትን የኩፉ አይናቸው ይሰወር። እውነት እሺ በስድስተኛ ወሮች ላይ ዶክተሩ ምንድነው ያለው? ድጋሚ 04 ጀማል ጋር ሄጄም እንደዛ ነው የተባልኩት። አንቺ ልጅ ግን ይሄኛውን ለምን እንትን ታያለሽ? ማርስቶፍም ተጄ ቼክ ተደርጊያለሁ እና ጤና ጣቢያም 3 ቦታ ነው የተደረኩት። ከዛን መንፈሳዊ አባታችን አልተገናኘም እዚህ ጋር ስወጣ አየሁት። ከዛን ዳዲ እንደዚህ ነው አይሆንም በጤናማ ልጅ የምትወልጂም ሴት ነው ብሎ እንዴ ተጠጣው ውሃ የነ ሰጠኝ። ይሄው እግዚአብሔር ይመስገን ይሄው ጤናማ ልጅ ነው ታከ። አሜን አሜን። ለጌታ ክብር ለጌታ ክብር። ኢየሱስ ጌታ ነው። ና
ምንድነው የግቢ ውስጥም ከኛ ጋር አብራ እንትን ምትኖረው ጎረቤት እንትን የጭንቅላት ውሃ ነው የተባለችው እና መንፈሳዊ አባት አለ እኮ አንቺ እሷ አማኝ አይደለችም ኦርቶዶክስ ናት እና መንፈሳዊ አባታችን አለ አፖስተል አለ እሱ ጋር ሄደን ተጸልየሽ እንትን ልጁ ጤናማ ይሆናል ታይ ስላት አይ እኔ ሃይማኖት ምናምን ሃይማኖት አይደለም ነይና ተፈወሺ ድኑ ይላል እንጂ ሃይማኖትሽ እንኳን መቀየሩ ነገር አይደለም ሄደሽ መፈወስ ብቻ ነው አልኳት ከዛ አላመነችም በሰዓቱ ስምንተኛ ወሩ ሙሉ ሸክማ ተወገደ ልጁ ወረደ ወረደ አስወረዱት ኢየሱስ ጌታ ነው እግዚአብሔር ኢየሱስ ጌታ ነው ይሄንን ስክሪን ያያያችሁ ያላችሁ ሰዎች ወደዚህ ጥያቄዎቻችሁን ይዛችሁ ስትመጡ ስለ እምነታችሁ የሚነሳ ነገር የለም የእግዚአብሔር ፈውስ ለሁሉ ነው ለጥቁሩም ለነጩም ለክርስቲያኑም ለማያምኑም ነውና ኑና የእግዚአብሔርን ጸጋ ተካፈሉ እግዚአብሔር ስም ይባረክ ና እዚህ ምምለው ነገር ኑ ያክም ከመታወጡ እዚህ መታችሁ በነጻ አድኑ ኑ ተፈወሱ ነው ነው የሚላችሁ ሁነት ምንም አምስት ሳንቲም የምትከፍሉት ነገር የለም ግን ኑና ተፈወሱ ዳኑ ከውጪ ከመታወር ውስጥ ሆናችሁ ገብታችሁ ዘእግዚአብሔር ቤት ኑና ድኑ ተፈወሱ ሰው ምሉትን አትስሙ ነው ምለው አሜን አሜን ለጌታ ክብር አሜን ለጌታ ክብር ኢየሱስ ጌታ ነው የእግዚአብሔር ስም ይባረክ ይወላችሁ ዶክተሮቹ የሚያዩት ስክሪኑ ላይ ያመጣው ነው የሚያዩት ስክሪኑ ላይ የሚመጣውን ያለውን ችግር ነው የሚያዩት ስክሪኑ ላይ ያመጣውን ራሱ ማን ነው የሰራው አጥንት ከአጥንት ጋር እንዴት እንደሚጓደር ታቃለ አይደለም ይለው እግዚአብሔር እስከሚጨርስ ተበቁ ችግር የለም ሲወጣ ማለት ነው ኢየሱስ ጌታ ነው እነሱም ትክክል ነው በተማሩት ነው የሚመለሱት እኛም ደግሞ በተማርነው እንመለሳለን የተማርነው ከመንፈስ ቅዱስ ነው እሱ ሁሉን ይችላል ነገሮቻችን ሁሉ ይችላል ኢየሱስ ጌታ ነው ኢየሱስ ጌታ ነው እስኪ ለጌታ ክብር ስጡዋ ለጌታ ክብር ስጡዋ